ሰላም ሰላም እንዴት ናችሁ? ዳናይት ነኝ። ያያቻላችሁት ሃሽታግ ታይም ነው። አይበለውና የስራ ቀጠሮ ኖሮባችሁ ከዛ በኋላ የስራ ቀጠሮ ሰዓት እስከሚደርስ ድረስ ካፌ ውስጥ ገብቼ ሻይ ቡና ልበል ብላችሁ ከዛ ሻይ ቡና ያላችሁ ሽንት ቤት መጠቀም ፈልጋችሁ ሽንት ቤት ከገባችሁ በኋላ በሩ ቢቀረቀርባችሁ ምን ብታደርጉ መስላችኋል? ከዚህ በተጨማሪ ጧት ከእንቅልፋችሁ ስትነሱ ልክ ከእንቅልፋችሁ እንደተነሳችሁ ራሳችሁን ጨለማ የሆነ ክፍል ውስጥ ሬሳ ሳጥን ውስጥ ብቻችሁን ቁጭ ብላችሁ ራሳችሁን ብታገኙ ምን የሚሰማችሁ ይመስላችኋል? ዛሬ ደግሞ ምን እያወራችሁ ነው እያላችሁኝ ይሆናል። ተነስቶ እንደ አውሮፓውያን አቆጣጠር በ2010 ዓ.ም ለምን ይሄንን ቪዲዮ ጌም ወደ እውነታው ዓለም አልቀየረውም?